ቦኖን ታቋለህ? ቦኖ ቦኖ ያው ወይ በዛ ጋር ስቲ ማለት አዲስ ጠጅ ቤት አለ እዛ ጋር ወይ ታገኝት ይችላል። ኦኬ ቦኖን ያልከኛ ወይ ደም ነው በዛ ጋር ጤና ጣቢያ አለ እሱ ፊት ለፊት ታገኛለህ። እንዴት ነገርኩህ እኮ ገሬ ልግባ ቦኖን ሆስፒታል ገሬ ልግባ አሁን ነው የምፈልገው። እንዴት ነው የፈለከኝ? እኔ ነው ሌባ እያልክኝ አለ? ሌባ አይ ነው ታ ሌባ ነህ እንጂ ወለ እኔ በታማኝነት ማህበረሰብ የማገለግል ሄሎ ሌባ ስልኬ መጣሁ ሚስቴ መጣሁ ይኸውልህ ሚስቴ እየጠበቀችኝ ነው። ወዴት ወዴት? ይኸውልህ በዚህ ጩኸ መጣ ደግሞ አትደንግጪ። ዛሬ ቀኑ ሙሉ እየተበሳጨሽ እየተናደድሽ ያለምንም ምክንያት እያለቀሽ ነው የምትይው። እጭ ደግሞ እኮ ያንን ነጭ ሱሪ አድርጌ ለውጣ እያሰብኩ ነበር። በጭራሽ እንዳታስቢው። ስልክሽ እየጮኸ ነው፣ በንዴት አንሺው። ሄሎ እጭ፣ ልጁ ደግሞ እንዴት ብሎ ነው የሚተነፍሰው? ቀስ ብለህ ተንፍስ በይው። ቀስ ብለህ ተንፍስ እንጂ እያልክ እኮ ነው የምተነፍሰው። ደግሞ እኮ ምንም አይወድሽ። በስመ አብ፣ አንተ ግን አትወደኝማ። እርግጠኛ ነኝ ነው የምልሽ። ቺት እያረገብሽ ነው። ቺት እያረገብኝ ነው እንዴ? ጭራሽ ይመልስልሻል። ጭራሽ ትመልስልኛለህ? በቃ በቃ፣ ጆሮ ሊዝጊው። በቃ አሁን ሄደን ቸኮሌት በእንጀራ እንብላ። ጥሩ ሀሳብ። የኔ ልጅ ተረጋጋ፣ የቤቱን ነገር ሄሎ ሄሎ፣ ልንገናኝ እዚህ አጫት ነፋርቅ ልዛ። አረ ምንም ያው እየተናዘዝኩ ነበረ፣ መጣሁ። በቃ ካበርኩ ቆየሁ እኮ። አልሰማህም እንዴ? ያው ትንሽ ልሞት ነበረ፣ ግን ችግር የለም እመጣለሁ። ዛሬማ አይቀርብኝም፣ አይቀርብኝም። ምጥ ላይ ነኝ። አረ ምጡን ተይው። እኔ ያው ስንት ነገር ጥዬ እየመጣሁ አይደለ እንዴ? ተይው በቃ፣ እኔ እዛው እንገናኝ። ዛሬ ልቤ ልባችን ነው። እኔ ብር ደስ እያለኝ ነው። እኔ መጣሁ። እኔ እራሱ ብዙ ነው የማወራችሁ ነገር አለኝ። ውስል በይ፣ አፈራባሽ ቤት ይሄ ቪዲዮ ደግሞ ቲክቶክ ስማ፣ ትራንስኢንስታግራም ላይ ፖስት አደረኩት ፎቶ ላይ ላይክ አላደረኩም። አባብ እማ። አቤት ጓደኛዬ፣ ዛሬ ለስሊፖቨር ትምጣ ማለቴ እዚህ ልታድር ትምጣ። ለምንድን ነው እኔ ቤት ይዘሽ አትመጪው? ቤት የላትም እንዴ እሷ? ምን አለ እዚህ መታብተር፣ ምን ችግር አለው? ወይ ጉድ! ይኸውልሽ፣ ትሰሚኛለሽ? የአንቺን ሆድ ራሱ መቀለብ አቅቶኛል። እንኳን ሌላ ሰው ተጨማሪ ይዘሽ ቢመጥሽ ማለት ደግሞ። ቤተሰቦቿስ ምን ይሏታል? ምን ይሏታል? አንቺ አፍሽን አትክፈሽ ርዛ። እሺ እኔ እሷ ጋር ልደር ሂጅ። እራሽ ጭራሽ አንቺ ልጅ ልታሪ። ምን ችግር አለው? ምን ችግር አላት በይ። እንዴ ችግር የለውማ፣ ቤተሰብ የላትም ልታስሚኝ ነው? ወይ እነሱ ምን በወጣቸው ነው የአንቺ ሆድ የሚሞሉት? ሰው በየቤቱ እንዳለ ችግር ላይ ነው። አውጥቶ ያወራውም እንጂ ችግር ላይ እኮ ነው ያለው። ሁሉም ችግር ላይ ነው ያለው። የማታፍም እንዴ? ደፍ መዓት ይደርብሽ ጨምላቃ። ኳስ እያየ ነው እንዴ? እንዴ የዝናሽ ልጅ አይደለም እንዴ? አሬ የውጭ ጨዋታ ነው እሱ አይደለም። አሃ ቀላብሻ። ስንት ለስንት ናቸው? 0-0 ናቸው። ማን ነው እየመራ ያለው ታዲያ? እኩል፣ ማንም አይበልጥም፣ እኩል ናቸው። ይሄ ምን ይገተረዋል? እዛ ጋር ሄዶ አይጫወትም እንዴ? ወደ መሀል በረኛ ነው፣ ጎሉን የሚጠብቀው በረኛ ነው እሱ። አሃ እና የትዬ ዝናሽ ልጅ ለምንድን ነው የሚሮጠው? እሷ አጥቂ ነዋ፣ ጎል ለማግባት ነው የሚጫወተው። ኧረ እንደው ይሄን ሳር ነበር ከብቶቹ ማስጋጥ። ጥናት የለማ በቃ ዝም ብሎ መራገጥ። አያጠሩም እንዴ ዝም ብሎ ከሚጫወት? ስራቸው እኮ ይሄ ነው፣ በዚህ ነው ዋና የሚተዳደሩት። በዚህ ይሄው ነው ስራቸው። ግዚ ይሄን ሳር ተጫወቱበት። ኧረ ስሚ ልጅሽን ሲጫወት አይቼው። ኧረ እዚህ ቴሌቪዥን የሚባለው የምን ሀገር ባንዲራ ነው? ዳኛ ነው እሱ፣ የመስመር ዳኛ። የሀገሩን ባንዲራ እየወለበለበ ገብቶ አይጫወትም እንዴ? ከሚቆምታል አይጫወትም። አይጫወት ገብቶ አይጫወትም። ዳኛ ነው በቃ። አላይም እንዶ ማላይም አይጫወትም እሱ። በህይወት እንደዚህ ቀን ደስ ብሎ የሚያቀርብ ነው።
ስኬትን የለቀውት መሰለኝ። በቃ ተመረቀ ማለት ነው። ታረስማ ታረስ ጋንቲ ማለት ከየት ነው ባክ? ስራ ከስራ? እኔ እኮ ስራ ፈልጌ ፈልጌ እኮ አጣው በቃ ስራ ይኸውልህ ስራ የለም ስራ ፍለጋ ያለኩበት ቦታ ማለት ነው ይልኝ ስራ ለመቀጠር ነበር እናንተ መስራ ቤት አው ማስተዋቂያ አምጥቤ 3 አመት ስራ ለምን? ሄሎ አጎቴ ሄሎ ሄሎ አሁን ቦታ የለም ኦኬ ሴት ነው የምፈልጉት? ቆይ ግን አንተ እንዴት ስራ አገኘ? አልሰማ አልከኝ እኮ አዋቂ ፕላትፎርም ፎሎ አድርገህ ከሱ ላይ ስራ ማግኘት ነው ጭምር ነበር ማለት ነው እሱ ማግኘቼ ነበር እና አባረሩ ማለት ለምን? አረጌ መጣሁ ታክሲ ውስጥ ያው ደርሻለሁ ታክሲ ውስጥ ነኝ ደርሻለሁ ደርሻለሁ ትንሽ እያለፈልኩባቸው ምናምን አልተመቸዋቸው እና እዛው አዋቂ ላይ ስለ ታይም ማኔጅመንት አሪፍ አሪፍ ፖስት አለ ለምን ከሱ አትማር? ተቃበል ዮናታን ድንጋይ ማሞቅ ብሬላችን ልጄን ይልኝ እስኪ በእናትህ ልጅ ቆንጆ ቆንጆ ልጅ መሲ መሲ ይውልህ አየልኛ ቆንጆ ልጅ በስማ ሲ ሲ ማብቀሉ ነው ኡስ ምን ነው ሲ ማብቀሉ ወደድከው ወደድከው ሳሙ ለምን አስሙም ሳሙ ለሳሙ ሰው አይቀርብም መሰለኝ ኧረ ሰው ወዲያውኑ የሚቀርቡ ብታይ ሰው ሲወድ ስፍስፍ ነው የሚለው ይቀርባል ኮሮና ደግሞ ኮሮና የምን ኮሮና አሁን ሁላችንም እየተቃቀፍን ደግሞ ኮሮና ጠፍቶ ይለሳሙ አታስጨርቀኝ በቃ ኮሮና ወልሲቡ ከማዘጋቴ በፊት ቀስ ብላችሁ የኔን ቪዲዮ የጫናችሁ እግዚአብሔር ምስክሬ ነው። ማንን ለማስበራራት ነው? ኮምፒውተር ጋር ስለተቀመጥሽ ምናምን የሚፈራ ያለ መስሎሽ? አረ አረ ይሄድሽ ይሄድሽ። ስሚ ደግሞ ይኸውልሽ፣ መጀመሪያ ራስሽን አዘጊ። ይሄን አዘጊ። አይት ጎሬ መሰለውን መጀመሪያ ቀዳዳችን እንድፈን፣ ስለ ሰው ከማውራታችን በፊት ቀዳዳችን እንደፍነን። ስ ማለት ችለን እስቲ ስ ስ ማለት አችልን ናች ሴትዮዋ። ስ ስትል ንፋስ ነው የሚወጣው። የአሁኑ ነው ፈተና ዜሮ ላመጣ ነው ማለት ነው። አቤት ጉዴ መዳን ያለውን ጉዴ ፈላ። እጭ እነዚህ ደግሞ መጡ መልስ ሊያወሩብኝ። ትሽ እሺ በቃች። ፈተና እንዴት ነበረ? ምንም አይልም ያው ትንሽ ይከብዳል መሰለኝ አይደል? እኔ አንድም አቆ ነገር የለም አንድ። አንቺስ? ኧረ በጣም ቀላል ነበር። ምን ሆናችሁ ነው? አቤት ቅድም አስኮርጅኝ ስላት ምንም አላጠናውም አላለችው ነበር እንዴ? ትሩ ፎልስ ምላችሁ? እንዳለ ፎልስ ነው እንዳለ ማለት ነው። ከአንድ እስከ አምስት ፎልስ ነው። በስማም ጀግና እኮ ነኝ እንዳለ ትሩ ብዬ ነው ግጥ አድርጌ የጻፍኩት። አዛምዱስ? አዛምዱ ቀላል አይደል? ሰርታችሁ ሳላ እንዴ? የምን አዛምድ እንዴ? ከኋላ ገጽ ያለው ነው አላየሽውም እንዴ? ጭራሽ ከኋላም ጥያቄ ነበረ። እሺ በሹም ነው ምናልሹ? 0.56 አዎ 0.56 0.56 ከየት አምጥቼ ነው አንታርክቲካ ያልኩት? እና ምንም አልሰራሽም እንዴ? ግምርጫውን ከሰራሽ ችግር የለም እሱ ስለሚታጠፍ እሱ ያካክስልሻል። ምርጫው እባክሽ እሱ አያሳስብም። ያ ፊት ለፊት የሚቀመጥ ያቃለ ቢሆንቻለ ከእሱ ገጠም አድርጌ ስሮት ገጠመ። ፈተናው እኮ ኮድ አለው አላወቅሽም እንዴ? እንዴ ኮድ ነው ያለችው? አቤት ከቤት ተባረርኩ በቃ። የዲማው ጊዮርጊስ አንተው ድረስ ጉራጌኛ እስቲ አስተምሩኝ። ምን አይነት ጨዋታ? ጥሩ ጨዋታ። እንዴት ናችሁ? ማለት ከፈለኩ ወሄ ብን ሆ ካልኩኝ ምንድን ነው መልሱ? ወሄ በሆ ቆይ፣ ወሄ በሆ ወሄ በሎ ወሄ። እሺ እንዴት ውስጥ ይሞቃል ማለት ነው? በደን ይሞቅ፣ በደን ይሞቅ፣ ይሞቅ ወይ ልግባ ወይ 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 ላላ እሺ ምንድን ነው እሺ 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 ነገር የለም። እሺ ኦኬ። አላሳመነሽ አላሳመን። 10 ፑሽአፕ እዚህ ጋር እንወራረድ። 10 ፑሽአፕ እዚህ ጋር ሳላቆም በአንድ ጣቴ። እሺ ታምኝ ማየው። እሺ በቃ ነኝ ነኝ።
ወደዚህ ዳንተ ይብጣ ይወጣልሻለህ ብሩን አልዘገው ሷ ጫማ ስንት ነች ብራዘር አቺ 1500 2000 ነበር ያስኩት አይጨምርም ወይ አይጨምርም እዛው 1500 እሺ የመጨረሻ ስንት ትላለህ 1500 1900 ልሰደው 1900 እንኳን የማይመጣበት እኮ ነው ባባይ እንዴና ምን ያሽኮረም ማhall አረ ባለቤቴ ሽንት ቤት ሄዳ ነው እኔ ነፍሰ ጡር ነኝ አተ አ የትራንት ነው አልሽ ምን ያረከት ነው እንደዛ መጮ የቷ ማታ ይገባችሁ አ እሷንማ አባቴ እጂ እሸጣን ያረኩ አንተ ኮ ነፍሰ አይማርም አው አባቱን ልታረጋጋለ ግን ወሳ ላሳዘነች እንዴ አለች በቃ በቃ ታቃለች እንዴ አንተ ነህ ኩድምጽ ያሰማኛል አ ተናለች ወይኔ በእናት እኔ አሁንማ ያሳዘኑኝ ነው ውድ በላ ቆሞ ነው እና አረ አንተ እንዳታቆመ ወጌሻ እኮ የለም አረ ወጌሻ አንተ አያዋጣም ይምር እንዴ አንተ ገንዘብ ባታገኝ ከፈጣሪ ታገኘዋለ አስበዋል ተሰብሮ መጥቶ ምናምን እንዴ አንተ ወይ ትልሽ ትቦስት ነው ገባጭ እንዴ ሶራ ዞሮ መጥቶ እሸን ብለኝ ነው በቃ ትጫለሽ አ በቃ እኔ አይደብርም አስበዋል አሁን እሷ ተሰብራ ነበር ማን ያሻታል አንተ ማን እሱማ ማን ነው ያሻታል እኮ አንተ እንዳታቆም ዝብለሽ አሻል አንገተ እንደፍተሽ በቃ አሻል ያሻነው የትልቅ ቦታ ምድር አሻል እሽ አሻል ወለጥሽ እሽ ስለዚህ ተረዳሽኝ አይደል በትክክል ተረድቻለሁ እና ይቀራልሽ አዎ ይቀርብያለሁ በጣም ጥሩ ማን አስተናጋጅ ሂሳብ እና ይሄንንም አንሳው ይሄው ሂሳብ ኑ ኑ ኑ ብሉ ብሉ እንዴ ሰገንዘን አልተወጃ ሰፋውሱ ፒዛውን ቴካዌ አገ እ ቴኮፍ አረኩት እኮ ቴኮፍ ሄሎ አቴ ሄሎ ልጄ እንዴት ነህ ደህና ነኝ ቪዲዮ ኮል ነው ጆሮሽን ከጆሮሽ አንቺ ቪዲዮ ኮል ነው ከገባኝም እኮ አለ እንዴት ነው እምለው እናት እንደው አለች አው እንዴ ደውል ደውል አታነሳልኝ እስቲ አገናኝኝ ባክ ሞታለች ማን ሞታለች ተኝታለች ማለት ተኝታለች አው የሷ ነገር ደሞ አባተም ጽፎልኝ ያውቅ የት ነው ያለው እስቲ አገናኝኝ ደው አጠገብ ካለ አባይማ ድራግ እየወሰደ ነው ያምን ድራግ ምንድነው የምታወራው ማለቴ ሊከተብ ሄዷል አው ከተባት ነበር ሊከተብ ሄዷል ይሁን ይሁን ጥሩ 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 ልጄ እሺ እስቲ እናቱን ንገረኝ እንደሆነ ሳይ ክስት በለህብኛል ነው ዛሬ ምግብ በልተሃል እንዴ ልንገርሽ አያቴ ዛሬ ሙሉ ቀን ምንም አልበላሁም አማዬ ምንም ነገር እኮ አልሰራችልኝ ሄሎ ማአት ዘጋችሁ እንት ተፈቀደ መጣመሻለ ኮሎር ሲበዛ ሁሉም ቲክቶክ ሆነ ተሰብስቦ ማዘም ሁሉም ይፈልጋል ሲሰማና እኛም ተሰባለን